ሰላም ጤና ይስጥልን የተወደዳችሁ የፈታ ቤተሰቦች፣ ለአመሻሽ የሚሆኑ መሰማት ያለባቸውን አነጋጋሪ ጉዳዮች አዘጋጅተን ይዘንላችሁ ቀርበናል። በሰበር መረጃችን በአማራ ክልል ትልልቅ የሹምሽር ሽግሽግ የተካሄደ መሆኑን፣ በዚህም ብርጋዴር ጀነራል ተፈራ ማሞ አዲስ ሹመት የተሰጣቸው መሆኑን እንመለከታለን። ከዚህ አለፍ ስንል ነገ ይጀምራል ተብሎ ስለሚጠበቀው የህወሓት አዲስ ጦርነት ከግንባር የደረሰን መረጃ አለ። በአማራ ክልል በአራቱም አቅጣጫዎች ከፍተኛ ዝግጅት እንዳለ ኮሎኔል ደመቀ ዘውዱ ገልጸውልናል። ዝርዝር ጉዳዩም በቀዳሚነት ወደ እናንተ እናደርሳለን። በአፋር ያለው ውጊያም ተጠናክሮ ቀጥሏል። አፋሮች እልህ አስጨራሽ ውጊያ እያደረጉ ነው። ዛሬም በከፍተኛ ሁኔታ ሲያጠቁ ውለዋል። በአፋር ያለውን እጅግ ከባድ ጦርነት እንመለስበታለን። ዶክተር አብይ ብራስልስ ከገቡ በኋላ በርካታ ስምምነቶችን እያደረጉ ይገኛሉ። ጠቅላዩ አውሮፓ ገብተው ዛሬ ስለተዋዋሏቸው አዲስ ስምምነቶች መረጃ ይዘናል። በሌላኛው መረጃችን መንግስት ከህወሓት ጋር ካልተደራደርክ እየተባልኩ ነው ሲል አሳውቋል። ማን ነው ያለው? መንግስትስ የያዘው አቋም ምንድን ነው? ከህወሓት ጋር ውስጡን እየተደራደረ ነው በሚል የሚታማው መንግስት በጉዳዩ ላይ ምላሽ ሰጥቶበታል? መረጃውን እንመለስበታለን። እንዲሁም የኢትዮጵያ ሰብአዊ መብቶች ኮሚሽን ባለፉት ጥቂት ዓመታት በኢትዮጵያ ምድር የተፈጸሙ ወንጀሎችን በሙሉ መረምራለሁ ማለቱ በርካቶችን አስገርሟል። ለዚህ እጅግ አድካሚና ሰፊ ስራውም 15 ሚሊዮን ዩሮ መመደቡ ተሰምቷል። የሚመረመሩት ወንጀሎችም ተዘርዝረዋል። በመረጃችን ይህን ጉዳይም ዘርዘር አድርገን እንመለከተዋለን። በኦነግ ሸኔ ጥቃት ተዘግቶ ስለነበረው ግዙፍ ኢንዱስትሪም የተሰማ መረጃ አለ። ሌሎች ጉዳዮችንም ወደ እናንተ የምናደርስ ይሆናል። እስከ ፍጻሜው ድረስ አብራችሁን ቆዩ። መረጃችንን በሹመት ዜና እንጀምር። የአማራ ክልል መንግስት ክልሉ የገጠመው የሰላምና የጸጥታ ችግሮችን በአግባቡ ለመቅረፍ ያስችል ዘንድ በክልሉ ያለው የጸጥታ መዋቅሩ ላይ ያሉ ጉድለቶችና ጥንካሬዎችን በዝርዝር ግምገማ ሲያካሂድ ቆይቷል። በመሆኑም ክልሉ የገጠመውን የህልውና አደጋ በአግባቡ በመመከት የህዝቡን የጸጥታ ስጋት ለመቀነስ የአመራር ምደባና ስምሪት ማስተካከያ አድርጓል። ስለሆነም የአማራ ክልል ልዩ ኃይል አዛዥ የነበሩት ብርጋዴር ጀነራል ተፈራ ማሞ የአማራ ክልል ርዕሰ መስተዳደር የጸጥታ አማካሪ ሆነው ሲሾሙ፣ የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ የነበሩት ሜጀር ጀነራል መሰለ በለጠ የአማራ ክልል ልዩ ኃይል ዋና አዛዥ ሆነው ተሹመዋል። በነገው ዕለት ማለትም የካቲት 11 ህወሓት በአማራ ክልል ጥቃት ሊከፍት ይችላል በሚል የአማራ ኃይሎች በአራቱም አቅጣጫ በከፍተኛ ሁኔታ በተጠንቀቅ ቆመው እንደሚገኙ ተነገረ። ህወሓት ደጋግሞ እንዳስታወቀው የካቲት 11 የራያንና የወልቃይትን መሬት ነጻ እናወጣለን ሲል ለትግራይ ህዝብ ቃል ገብቷል። ይህን ቃሉን ለመፈጸምም በአዲርቃይ፣ በወልቃይት ጠገዴ፣ በራያ ዋጃና በአበርገሌ ሰቆጣ በኩል በርካታ ኃይሉን አዘጋጅቶ ለውጊያ የመጨረሻ ትዕዛዝ እየጠበቀ ይገኛል። ኮሎኔል ደመቀ ዘውዱ በአራቱም አቅጣጫ የአማራ ኃይሎችን አደራጅተው ህወሓትን ለመከላከልና የአጸፋ እርምጃ ለመውሰድ ዝግጁ እንደሆኑ አስታውቀዋል። የህወሓት ኃይሎች ዛሬ ወደ ቆቦ አቅጣጫ ከባድ መሳሪያ ሲተኩሱ የዋሉ ሲሆን አፋሮችን ጨምሮ የወገን ጦር በከፍተኛ ጥንቃቄ ተዘጋጅቶ ይገኛል። ነገ ህወሓት በአማራ በኩል ውጊያውን ሊጀምር እንደሚችል የሚያመለክቱ በርካታ መረጃዎች አሉ። በአፋር ግንባር ዛሬም ውጊያው ተባብሶ ቀጥሏል። ይህ መረጃ እስከተጠናቀረበት ጊዜ ድረስ በበርሃሌ እጅግ ከባድ ውጊያ እየተደረገ ነበር። የአፋር ኃይሎች በርሃሌን ለማስለቀቅ ከፍተኛ ማጥቃት እያደረጉ ሲሆን የህወሓት ኃይሎች በደረሰባቸው ከባድ ምት በርሃሌ ከተማን የመልቀቅ አዝማሚያ አሳይተዋል። በርካታ የህወሓት ኃይሎች እርምጃ የተወሰደባቸው ሲሆን በቁጥር 30 የሚሆኑ የህወሓት ኃይሎች በቆረጣ ለመግባት ሙከራ ሲያደርጉ የአፋር ኃይሎች ማርከው እርምጃ ወስደውባቸዋል። በአፋር ያለው ሰብአዊ ቀውስ ተፋፍሞ ቀጥሏል። በተለይም በህወሓት የተፈናቀሉት ወገኖች እጅግ አስቸጋሪ ሁኔታ ውስጥ እንደሚገኙ ከስፍራው መረጃውን ያደረሱን ምንጮቻችን ገልጸውልናል። አካባቢው በረሃማ ከመሆኑ ጋር ተያይዞ ህጻናትና አረጋውያን በውሃ ጥምና በረሃብ እየሞቱ እንደሚገኙ ተነግሯል። የኢትዮጵያ ህዝብ ድጋፍ እንዲያደርግላቸውም ጥሪ አቅርበዋል። ወደ ሁለተኛው መረጃችን ስንወስዳችሁ በብራስልስ የሚገኙት ጠቅላይ ሚኒስትር ዶክተር አብይ ስምምነቶችን ፈጽመዋል። በብራስልስ የሚገኙት የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ከዓለም አቀፉ የገንዘብ ፈንድ ኒውስ ማኔጂንግ ዳይሬክተር ጋር ተወያዩ። ጠቅላይ ሚኒስትሩ በማህበራዊ ገጻቸው ላይ ባስተላለፉት መልእክት ከክሪስታሊና ጆርጄቫ ጋር ኢትዮጵያ ከተቋሙ ጋር ያላትን ትብብር ስለማጠናከርና የለውጡን ሂደት በቀጣይነት ስለመደገፍ ተወያይተናል ብለዋል። በተመሳሳይ በስድስተኛው አፍሪካ ህብረትና የአውሮፓ ህብረት የጋራ ጉባኤ ለመሳተፍ ቤልጅየም ብራስልስ የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ ከጉባኤው በተጓዳኝ ከስሎቬኒያ ጠቅላይ ሚኒስትር ጃኔስ ጃንሳ ጋር ተወያይተዋል። የመሪዎቹን ውይይት የተከታተሉት የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዴታ ሰላማዊት ካሳ መሪዎቹ በውይይታቸው ያነሷቸውን ዋና ዋና ጉዳዮች ለኢዜአ አብራርተዋል። በገለጻቸውም የኢትዮጵያና የስሎቬኒያን ወዳጅነት ይበልጥ ማጠናከር በሚቻልበት እንዲሁም የኢኮኖሚ ትብብሩን ማጎልበት ላይ መምከራቸውን ሚኒስትር ዴታዋ ገልጸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ስሎቬኒያ ለኢትዮጵያ ያላትን ድጋፍና አጋርነት በማድነቅ ለስሎቬኒያ ጠቅላይ ሚኒስትር ጃኔስ ጃንሳ ምስጋና ማቅረባቸውን ጠቅሰዋል።
ስሎቬኒያ እንደ አውሮፓውያን አቆጣጠር በ2024 የመንግስታቱ ድርጅት የጸጥታው ምክር ቤት ተለዋጭ አባል ለመሆን በዝግጅት ላይ በመሆኗ ጠቅላይ ሚኒስትር ጃንሳ የኢትዮጵያን ድጋፍ መጠየቃቸውን ጠቁመዋል። ሁለቱ ሀገሮች በትምህርት በግብርና ዘርፍ እንዲሁም የዲፕሎማሲ ትብብራቸውን ይበልጥ ለማጠናከር በሚችሉባቸው ጉዳዮች ላይ መምከራቸውን ሚኒስትር ዴታው ገልጿል። በቤልጅየም ብራስልስ በዛሬው ዕለት የተጀመረው የአፍሪካ ህብረትና የአውሮፓ ህብረት የጋራ ጉባኤ በሁለቱ ሀገሮች መካከል የጋራ ተጠቃሚነትን መሰረት ያደረገውን ግንኙነት ለማጠናከር ትልቅ እድል ይኖረዋል ተብሏል። የህወሓትና የመንግስትን ድርድር ወደሚመለከተው መረጃችን ስንወስዳችሁ መንግስት ከህወሓት ጋር ተደራደር እየተባልኩ ነው ሲል አስታወቀ። መንግስት ከህወሓት ኃይሎች ጋር በድብቅ እየተደራደረ ነው ሲባል እንደነበር ይታወቃል። ዛሬ መንግስት ከህወሓት ጋር በድብቅ እየተደራደረ ነው ወይ? ለመደራደርስ ሐሳብ አለው ወይ? የያዙ አቋምስ ምንድነው የሚል ጥያቄ ለውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ቀርቦላቸው ነበር። አምባሳደር ዲናም ህወሓትን ከአሸባሪነት የመሰረዝ ጉዳይን የኢትዮጵያ ደህንነት ይመለከተናል የሚሉ ኃይሎች እያነሱት ነው፣ እስካሁን ግን የተወሰነ ነገር የለም ብለዋል። እነዚህ ኃይሎች ከህወሓት ጋር ተደራደሩ እያሉና ያሉት አምባሳደር ዲና እኛ ለምን እንደዚህ አላችሁ አንልም፣ የራሳችንን ሐሳብ ነው የምንሰጠው፣ በዚህ ላይ መንግስት የወሰደው አቋም አለ ሲሉም ተናግረዋል። መንግስትን የሚመራው ብልጽግና ፓርቲ አካሂደዋለሁ ያለው ምክክር በህዝብና በልሂቃን መካከል መግባባት ለመፍጠር እንጂ በሽብርተኝነት ከተፈረጁት ህወሓትና ሸኔ ቡድን ጋር ለመደራደር አለመሆኑ መግለጹም ይታወሳል። ህወሓት ግጭቱን በሰላም ለመፍታት ከመንግስት ጋር በሌላ አካል በኩል እየተነጋገረ መሆኑን ቢገልጽም መንግስት ግን ከህወሓት ጋር ድርድርም ሆነ ንግግር አልጀመርኩም ሲል ማስተባበሉ ይታወሳል። ቃል አቀባዩ በመግለጫቸው አክለውም የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ በኢትዮጵያ ቆይታቸው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር መምከራቸውንም አስታውቀዋል። በውይይት ወቅትም የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኢትዮጵያ በተደጋጋሚ ያደረጋቸው ስብሰባዎች አስቸጋሪ ሁኔታ ፈጥረው እንደነበር ለምክትል ዋና ጸሐፊዋ ገለጻ ተደርጎ እንደነበር ገልጸዋል። ዓለም አቀፉ ማህበረሰብ በድርቅ ለተጎዳው ህዝብ ድጋፍ እንዲሰጥም አቶ ደመቀ ለምክትል ዋና ጸሐፊዋ ጠይቀዋል ብለዋል። አምባሳደር ዲና በመግለጫቸው የአሜሪካ ምክር ቤት የውጭ ጉዳይ ኮሚቴ በቅርቡ ያሳለፈው ኤችአር 6600 የተሰኘው የውሳኔ ሐሳብን በተመለከተም የውሳኔ ሐሳቡ የቀረበው በኮንግረስ ነው፣ እኛ ግን ስለ መቀራረብ እያወራን ያለነው ከአስተዳደሩ ጋር ነው ብለዋል። በሳውዲ አረቢያ በእስር ላይ ያሉ ኢትዮጵያውያንን በተመለከተም ሳውዲ አረቢያ ሄዶ የነበረው ልዑክ የዜጎችን ስቃይ በተመለከተ ከተለያዩ የሀገሪቱ ባለስልጣናት ጋር ውይይት አድርጎ መመለሱን አስታውቀዋል። መንግስት ዜጎችን የመመለስ ግዴታ አለበት ያሉት አምባሳደር ዲና መንግስት ለዚህ ልምድ እንዳለውና በእስር ላይ ያሉ ኢትዮጵያውያንን ብሔራዊ ኮሚቴ በማቋቋም እንዲመጡ እንደሚደረግ አስታውቀዋል። በሳውዲ አረቢያና በኢትዮጵያ መካከል የሚኖር ግንኙነት ዙሪያም በእስር ላይ ያሉ ኢትዮጵያውያንን ካስወጣን በኋላ እናወራለን ሲሉም ገልጸዋል። የኢትዮ ሱዳን ግንኙነትን በተመለከተም የመተማ ጋላባት መንገድ እንዲከፈት በሱዳን የኢትዮጵያ አምባሳደር ከሱዳን ተጠባባቂ የውጭ ጉዳይ ሚኒስትር ጋር ውይይት አድርገዋል ብለዋል። የሱዳን መንግስት ወደዚህ በሚመለሱ ዜጎች ላይ እየፈጠረ ያለውን ጫና እንዲያነሳ እንዲሁም በድንበርና የህዳሴ ግድብ ዙሪያ ንግግር ወይም ውይይት መደረጉንም አስታውቀዋል። ወደ ሌላኛው መረጃችን ስንወስዳችሁ ኢሰመኮ ባለፉት ዓመታት በኢትዮጵያ የተሰሩ ወንጀሎችን አንድ በአንድ ሊመረምር እንደሆነ አስታውቋል። ኢሰመኮ ብሔራዊ ምርመራ ሊጀምር መሆኑን አስታወቀ። የኢትዮጵያ ሰብአዊ መብት ኮሚሽን ነፃነታቸውን በተነፈጉ ሰዎች ዙሪያ ትኩረቱን ያደረገ የምርመራ ፕሮጀክት ይፋ አድርጓል። ይህ ፕሮጀክት ከአውሮፓ ህብረት በተገኘ 15 ሚሊዮን ዩሮ ድጋፍ የሚተገበር ሲሆን የህግ የበላይነት የሚሰፍንበትን መንገድ ማሳየት፣ በፍትህ አካላት መካከል በጋራ መስራት የሚችሉበትን መንገድ መፍጠር እና የአቅም ግንባታ ድጋፎችን ማድረግ የዚህ ፕሮጀክት ዋና ዓላማ መሆኑን የኮሚሽኑ ምክትል ኮሚሽነር ራኬብ አለማየሁ ተናግረዋል። ብሔራዊ ምርመራው በሁሉም ክልሎች የሚተገበር ሲሆን ህጻናት፣ ያለ ክስ የታሰሩ ግለሰቦች፣ ታራሚዎች፣ ዩኒቨርሲቲዎች ላይ ትኩረቱን ያደርጋልም ተብሏል። ከሶስት እስከ ስድስት ዓመታት ውስጥ ይተገበራል የተባለው ይህ ፕሮጀክት ተመሳሳይነት ያላቸው የበርካታ ግለሰብ ጉዳዮችን አሳታፊ በሆነ መንገድ ለመፍታት እንደሚያስችል ፕሮጀክቱ ይፋ በተደረገበት ወቅት ተገልጿል። እንዲሁም ባለመብቶችንና ባለግዴታዎችን በአንድ መድረክ በውስብስብና ስልታዊ የሰብአዊ መብት ጥሰቶች ላይ ማወያየትም ያስችላል ተብሏል። ብሔራዊ ምርመራውን ለማካሄድም ከሚመለከታቸው የፍትህና የአስተዳደር ተቋማት ጋር በአጋርነት ለመስራት የሚያስችልና መግባባትን የመፍጠር ስራዎች ጎን ለጎን በመከናወን ላይ እንዳሉም ተጠቅሷል። ወደ ሌላኛው መረጃችን ስንወስዳችሁ በኦነግ ሸኔ ጥቃት ስራውን አቁሞ የነበረው ግዙፉ ፋብሪካ ስራ ጀመረ። በአካባቢው ባለ የጸጥታ ችግር ምክንያት የነዳጅ አቅርቦት በመስተጓጎሉ የስኳር ምርቱን አቋርጦ የነበረው የፊንጫ ስኳር ፋብሪካ ዳግም ወደ ስራ መመለሱን የስኳር ኮርፖሬሽን የኮሚኒኬሽን ተጠባባቂ ስራ አስፈጻሚ ገለጹ። ፋብሪካው ለ7 ቀናት ያህል ከየካቲት 2 2014 ዓ.ም ስራ አቁሞ የነበረ ሲሆን
የካቲት 8 ዳግም ወደ ስራ መግባቱን የኮርፖሬሽኑ የኮሙኒኬሽን ተጠባባቂ ስራ አስፈጻሚ አቶ ረታ ደመቀ ተናግረዋል። በአካባቢው ባለ የጸጥታ ችግር ምክንያት የነዳጅ ጫኝ አሽከርካሪዎች ስጋት አድሮባቸው ወደ ቦታው ሊሄዱ ባለመቻላቸው ነበር የነዳጅ እጥረት ያጋጠመው። በአሁኑ ወቅት በያዝነው ሳምንት ሰኞ የነዳጅ አቅርቦት በመድረሱ ማክሰኞ ዕለት ፋብሪካው ዳግም ወደ ስራ ተመልሷል ብለዋል ስራ አስፈጻሚው። ብሉምበርግ ፋብሪካው ስራውን ለማቆም የተገደደው የኦሮሞ ነጻነት ጦር ወይም መንግስት ሸኔ የሚለው ታጣቂ ቡድን በፋብሪካው ላይ ባደረሰው ጥቃት ምክንያት ነው በሚል አስነብቧል። አቶ ረታ በበኩላቸው ፋብሪካው ስራ አቋርጦ የነበረው በአካባቢው አልፎ አልፎ በሚፈጠረው የጸጥታ ችግር ምክንያት የነዳጅ አቅርቦት በመስተጓጎሉና እጥረት በመፈጠሩ ነው ብለዋል። ከሳምንታት በፊት 4 ያህል ትራክተሮች ተቃጥሎ የነበረ ቢሆንም ይህ ግን ፋብሪካው ስራ እንዲያቆም አላደረገውም ይላሉ። ፋብሪካው ብዙ ሺህ ሄክታር የአገዳ መሬት ያለው ሲሆን በዚያ ውስጥ ትራክተሮች ይንቀሳቀሳሉ። ትራክተሮቹ የተቃጠሉትም እዚያ መሃል ላይ ነው የሚሉት አቶ ረታ ማን እንዳቃጠላቸው የጸጥታ አካላት ምላሽ ሊሰጡበት እንደሚገባ ተናግረዋል። እንደ አቶ ረታ ከሆነ ከጸጥታ ችግር ጋር በተያያዘ የአሁኑን ሳይጨምር ፋብሪካው ከዚህ ቀደም ስራ ያቆመበት ጊዜ የለም። በዚህ አካባቢ አልፎ አልፎ የጸጥታ ችግር የሚያጋጥም ቢሆንም ፋብሪካው ላይ የተከሰተ ችግር አለመኖሩን አስረድተዋል። መስመሩ ላይ የጸጥታ ችግር አጋጠመ ማለት ፋብሪካው ላይ ሊያጋጥም ይችላል ማለት አይደለም። ፋብሪካው ከዋናው መስመር ወደ 50 ሜትር ተገንጥሎ ነው የሚገኘው። ለብቻው ወደ ውስጥ ገብቶ ነው ያለው ይላሉ። በተጨማሪም ፋብሪካው የማህበረሰቡ የጀርባ አጥንት እንደሆነ የሚናገሩት አቶ ረታ የአካባቢው ህብረተሰብ እስከ ልጆቹ የሚተዳደረው በፋብሪካው ነው ብለዋል። አቶ ረታ አክለውም ፋብሪካው የቴክኒክ ችግር ሲያጋጥመው ለሰዓታት ሊያቆም እንደሚችልና አስፈላጊው ጥገና ተደርጎለት እንደሚቀጥል ገልጸው ይህ ግን ማቆም የሚባል ሳይሆን ውስብስብ ማሽኖች ባሉት ፋብሪካ ውስጥ የተለመደ ሁኔታ እንደሆነ ያስረዳሉ። በሰባት ቀናት ውስጥ ፋብሪካው ምን ያህል ገንዘብ ወይም ምርት አጣ የሚል ጥያቄ ቢቢሲ ለአቶ ረታ ያቀረበላቸው ሲሆን ፋብሪካው በአማካኝ በጥሩ የማምረቻው ወቅት በቀን 10,000 ኩንታል እንደሚያመርት ጠቅሰው ሆኖም ፋብሪካው ምን ያህል እንዳጣ የተገመገመ ጉዳይ አለመኖሩን ተናግረዋል። በስኳር አቅርቦትስ ላይ መጉላላት ፈጥሮ ይሆን በሚል ለቀረበላቸው ጥያቄም አገሪቱ መተሃራ ወንጂና ጥገናውን በቅርቡ ጨርሶ ወደ ስራ የገባው በአካባቢ የሚገኘው አርጆ ደዴሳ ፋብሪካን ጨምሮ ሌሎች ፋብሪካዎች በመኖራቸው የአንድ ፋብሪካ 7 ቀን ማቆም በስኳር ስርጭት ላይ ምንም አይነት ተጽዕኖ አይኖረውም ሲሉ ምላሽ ሰጥተዋል። ፊንጫ ስኳር ፋብሪካ በኦሮሚያ ክልል በሆሮ ጉድሮ ወለጋ ዞን አባይ ጮመን ወረዳ በፊንጫ ሸለቆ ውስጥ ልዩ ስሙ አገምሳ ተብሎ በሚጠራ ቦታ ላይ ይገኛል። ከኢትዮጵያ ስኳር ኮርፖሬሽን የተገኘው መረጃ እንደሚያመላክተው ፋብሪካው በዓመት 270 ሺህ ቶን ስኳር የማምረት አቅም አለው። ፋብሪካው ከስኳር ምርቱ በተጨማሪ ኢታኖል በማምረት ከቤንዚን ጋር ተደባልቆ ለተሽከርካሪዎች በነዳጅነት እንዲውል ያደርጋል። አበቃን። መልካም ጊዜ ተመኘን። ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።